በንግዱም ሆነ በዲፕሎማሲው ዘርፍ ዝምድናቸው እጅጉን የጠነከረው ቻይናና ሩሲያ ጥምር ወታደራዊ ልምምድ አድርገዋል። የአሜሪካው ፕሬዝዳንት ጆ ባይደን ጉብኝት ባደረጉበት የእስያ ክፍል ልምምዱን ማድረጋቸው ደግሞ ድርጊታቸው ግልጽ ጸባጫሪነት ነው ተብሏል። ለመሆኑ የሁለቱ ሀገራት የጦር ልምምድ ምን እንደምታይ ነው ይሆን? ሙልጌታ በላይ ተመልክቶታል። ሞስኮ ወታደራዊ ዘመቻን በምስራቅ ዩክሬን ከጀመረች በኋላ ቻይናና ሩሲያ የመጀመሪያ ወታደራዊ ልምምዳቸውን አድርገዋል። የጦር ልምምዱ የአሜሪካው ፕሬዝዳንት ጆ ባይደን ወደ ክልሉ ጉብኝት ማድረጋቸውን ተከትሎ መሆኑ ደግሞ ሁለቱ ሀገራት ያሰቡት ነገር አለ ይሆን የሚል ያልተመለሰ ጥያቄን አስከትሏል። የቻይና መከላከያ ሚኒስቴር እንዳስታወቀው የጦር ልምምዱ የተደረገው በምዕራብ ፓሲፊክ ወይም ቻይናና ጃፓን በሚዋሰኑበት አካባቢ መሆኑን አስታውቋል። ሚኒስቴር መስሪያ ቤቱ አክሎም ልምምዱ የሁለቱ ሀገራት ዓመታዊ ወታደራዊ ትብብር እቅድ አንድ አካል ነው ብሏል። የሁለቱ ሀገራት የጦር ልምምድን ጃፓን በጦር ሚኒስትሯ በኩል አውግዛለች። ጭራሽኑ ተቀባይነት የሌለውና ጸባጫሪ ነው ስትልም ልምምዱን በጽኑ ኮንናለች። ልምምዱ የተካሄደው ጃፓን የኳድሪ ተራር ቡድን አሊያም የአራትዮሽ የደህንነት ውይይትን እያስተናገደች ባለችበት ወቅት ነው። አሜሪካ፣ ጃፓን፣ ህንድ፣ አውስትራሊያ ደግሞ የዚሁ የቡድኑ አባላት ናቸው። በአጭር ስሙ ኳድ የሚባለው ቡድን በጃፓን ስብሰባ በተቀመጠበት ወቅት ቻይናና ሩሲያ ልምምዱን ማድረጋቸው በግድ ጦርነት እንፈልጋለን እያሉን ነው ስትል ጃፓን ገልጻለች። አሜሪካ የምትመራው ይኸው ቡድን በኢንዶ ፓሲፊክ ክልል የቻይናን ጫና ለመከላከል መደበኛ ባልሆነ መንገድ የተፈጠረ ስብስብ እንደሆነ ይነገራል። ቻይናና ሩሲያ ከሶስት ዓመታት በፊት ተመሳሳይ የጦር ልምምድ አድርገውም ነበር። የአሁኑ የአየር ላይ በረራ ከጃፓን ባህር እስከ ፊሊፒንስ ባህር አናት ላይ ያንዣበበ እንደነበረም ተገልጿል። ሩሲያ ታዲያ ያደረግነው የ13 ሰዓት የአየር በረራ በዓለም አቀፍ ሕግ በተደነገገው መሰረት ነው፣ ማንም ላይ አልደረስንም ብላለች። ሩሲያ ይህንን ትበል እንጂ ደቡብ ኮሪያ ሁለት የቻይናና አራት የሩሲያ በአጠቃላይ ስድስት የጦር አውሮፕላኖች ወደ እኔ የአየር ክልል ጎራ ብለው ነበር ስትል ከልምምዱ በኋላ ባወጣችው መግለጫ አስታውቃለች። በዩክሬን ለሶስት ወራት የዘለቀው ጦርነት በሺዎች የሚቆጠሩ ሲቪሎች ሲሞቱ በቻይናና በሩሲያ መካከል ያለው አጋርነት ደግሞ እንዳልተዳከመ በሀገራቱ መካከል የተደረገው ወታደራዊ እንቅስቃሴ ትልቅ ማሳያ ነው ሲል ዘ ኒውዮርክ ታይምስ ጽፏል። የአሜሪካ ባለስልጣናት በበኩላቸው የቻይና ባህር ኃይል መርከቦች በጋራ ልምምድ ላይ እንደተሳተፉ የሚያሳይ ማስረጃ እንዳላቸው ገልጸዋል። የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ሰኞ ዕለት እንደተናገሩት ሞስኮ ከቻይና ጋር ያላትን ግንኙነት ለማሳደግ በትኩረት እንደምትሰራም ተናግረዋል። ላቭሮቭ አክለውም አሁን ላይ ምዕራባውያን የአምባገነን አቋም ስለያዙ ከቻይና ጋር ያለን ኢኮኖሚያዊ ግንኙነት በፍጥነት ያድጋልም ሲሉ አስረግጠዋል።